بفيلم مكبيات ينت باندي اير مارفيا لوغار يتوالسو اي يتوازن ملكتال لوغار كبالدر وغار كتغنانيا بوالا ياسبون كفوسيرا ماكري جمرال بليلا بوكل بنتاف نكاريو عارف كمشتو سيكو غار اي يتماكرانو عارف يترقزو لجاچو ملكو سنن دي مسل من يوتمونو يناقرال سيكو كليلا بلانيتي متاج ليلت ستون لجاچو عرقو هاگروان دي ملكت من يوتوانو عارف شاگروت يسيكون مقواجا من كوراكور سلاشتو مملاش اللاتم عارف كبيتو اتو هلو ميمي غزون مدانيس يغزال عارف ودسوكو انقدا سبوش مقواتا چون ترترو ودسوكو سي ملس يتنت تلاتو لوغارن قبتو يغنوال عارف لوغارن سي ملكة تاسماتون بماننتاتر لما الدبادب يزاقات جال لنغت قرو بيتو يغوال عارف تملسان عبلو يشنوال لوغار يتلووت سومونو نقروت لادر رسبت بدلولو يكرتا يتقوال عارف تغرمو يكرتا درقلتال لوغار عارف انجزوت يوطعنا فوتو انسوال يفوتو بران عارفن راسون انديست يادرقوال عارف كود دكب بسي نسا راسون تاسرو ياغنوال لوغار بكدو مسارت تاقرون يكورتنا ملكون اللو ناقرون عارفن اسمسلال دمسوم من ديكتن يمتاهات زدي يتاقمال لوغار مساريون بملكوس عارفن كمدرقز عارقو يساوروال عارف يما يكو سفرا راسون سياغن غرا يقابل لوالا بيتوم لدو اللاتي مكرال نيتوركو يتالي يبمونو ودا ما يتاوكسوك يدو لبتال عارف ودا عند بوت عمرتو لما دول سيموكر داينوساروج يملكتنا يدناقتال بزي مال صوص توتوشن ياغنيال عارف توتوشن اسلتنو ودا عقرو يميملس بات مساريا لمسرات يموكرال كجيزيات بوالام توتوشن سلطاني اللي قباتشو عالشالم عارف بكرم تبردو شنتو لمشنا سيموكر شنتو بردو يسارال بردوشن جيت يسارال بسارو يسي ملاجا سيمون تلاشتو يتشال سلطاني في اللقا كسفرو يدال عارف كسفر وندي ده عنداش نگر كسامي وردو ينبرا بث بوتالي يعرفال عارف جاكا ياقوار رتسالة بمنگدو مال كاند دينوسر غاري قطع تمال عارف راسو لما كلاقل بالي عنسال دينوسر وا لجو چوال لما تبقى درقى چو ترت مونون تاسرد دوال لج عارف ينسي ملكت لجو چو تزيلو تال وداو دينوسر وا مار تورد للتالج عارف مسكنو مارون يبلا سالة غزو فنب يمتان ينتفوال عارف كانبون دششي يواشا ساوي چاگنيو تنا ياتاكو تال عارف كاسم منو سيناكا راسون باندو عشتوست ياگنيوال يواشا ساوي چو مريوج ديمي ناميمي كاليلاغو ساتلكو يمتا سالي مونون يتايكو تال عارف ودوالا يتاقوازة كودا فيت يمتا سو مونون ينقراجوال بزي مال يبالان تاچو غو سامري كرو يمتال كرو مقباتشونو استباتشوال يواشون سووش عرادس فتروشن اندامكرو يجاكونا چوال بزي مال كرو سوس سووشن يجي امال لسالو لنا عارفن عاندو عدرقو يمرتوال عارف لمهير فكادن يالمونو سيدناكر كرو بمارن زياسو قونا عصرو يستوال بمنغداشو مال يواشارنغي ستونين چنقلاتوني متونا يوركال بودة كبتم اجو سبراي كرو اجو كات سبرا منو ريشلن بكا انكبارو يلال عارف يتسبرو نجو نتاقن اللتنا እጅ ከተሰበረ ሰው መኖር ይችላል ይላቸዋል በዚህም ተገርሞ ይጓዛሉ የጎሳቸው ንጉስ ካህን ያገኙታል የጎሳቸው መሪ ካህን ሶኒ ክፍሉስ ቅርጻ ቅርጽ በማግኘቱ የፈጠራ ስራ እየሰራ ነው በሚል ይናደድበታል ካህ ከዚህ በፊት ሁለት ሰዎች በመንኮራኩር ወደ ግዛታቸው መጥተው እንደነበርና ለአባታቸው ቋስ እንደሰጡት ይናገራል አባታቸው በመትኩ ስጦታል ይሰጣቸው ሞክሮ አልቀበል ይሉታል ሰናበታቸው ሲጠጋም የመንኮራኩሩ ሰዓት አቃጥሉ ይገልሏል ይላል ካያ በዚህም የፈጠራ ስራ ብሎ ወቀት በግዛታችን ታግዷል ይላል አባታቸው አለበት ብሎ የሚያስቡት ገነት ውስጥ ለመሄድም ግንብ እያስገነቡ ነው ግንቡ ተገንብቶ ሲያልቅ ሶስት የተመረጡ ሰዎች ወደ ላይ በመውጣት ሳንዲን ማግኘት እንዳለባቸው ይናገራል በዚህ መሃል አሪፍ እኔ ወጣለሁ ይላል አሪፍ ግንቡን ለመውጣት እየሞከረ እንመለከተዋለን አሪፍ እንደምንም ብሎ ግንቡን ይወጣና አንድ ሰው ያገኛል ሰውየውን ወደ ታች ይዞ ሊመለስ እንደመጣ ይነግረዋል በዚህ መሃል ሰውየው ይወርቃል አሪፍ ሰውየው ለማረጋጋት ሲጋራ ይሰጣዋል ሰውየው ሲጋራውን ተቀብሎ ሰዓቱን የጠፋ ሲጋራደው ይወርቃል አሪፍ ወደ ላይ ወጥቶ አባታቸው ማጣቱን ይናገራል ካያ በቃ ግንቡን ከፍ አድርገን ሰራዋለን ይላል በዚህ መሃል ይወደቀው ሰውዬ ይፈተፈታል አባታቸውም እንዳልሆነ እንረዳለን ሶኒ ከጎሶ ተደብቆ ሲያዘጋጅ የኖረውን ስል ለአሪፍ ያሳየዋል አሪፍ በሶኒ ጥበብ ይገረማል አሪፍ ከስሎቹ ማለ ሚሚን ይመለከታል ሶኒ ሚሚን እንደሚወዳት ይረዳል አሪፍ ከዚህ ቦታ እንዲወጣ ከረዳው ሚሚን እንደሚያገናኘው ቃል ይገባለታል
ሶኒ ሚሚ የሌላ ጎሳ አባል እንደሆነች እሷን ማግባት እንደማይችል ይነግረዋል። አሪፍ ከስልኩ ላይ ሙዚቃ ከፍቶ ሊያዝናነው ይሞክራል። በዚህ መሃል ቤተሰቡ ትዝ ይለዋል። አመሻሹ ላይ አሪፍ እንዴት መመለስ እንዳለበት እየመከሩ የተደበቀ መሳሪያ እየፈለጉ እንመለከታለን። በዚህ መሃል ክሮ ይደርስባቸዋል። አሪፍ የሱንም ስልክ ከተደበቁ መሳሪያዎች ጋር ሊቀላቀሉ መሆኑን ነግሮ ይሸውደዋል። ከያከጉሰው ሶኒ የሚያገባትን ሚስት እንዳጨለት ይናገራል። ሶኒ ልቡ ሚሚ ጋር ስለሆነ በዚህ ደስተኛ አልሆነም። በጧት ተነስተው ጎሳውን ለቀው ይሸሻሉ። በመንገዳቸው መሃል ሚሚን ያገኟታል። አሪፍ ሴትን እንዴት ማማለድ እንዳለበት ያስተምረዋል። ሶኒ አበባ ይዞ ወደ ሚሚ ሲያመራ የጠላቷ ጎሳ ልጅ በመሆኑ ትመታዋለች። አሪፍ ሶኒ ሚሚን የተነቀሰበትን ቢያሳያትም ሚሚን መማረክ አልቻለም። ሶኒ በመንገዳቸው መሃል ዋሽንት እየነፋ ብዙ ሴቶችን መማረክ ቻለ። የሚሚን ጎሳ ታዳጊዎቹንም ስል እንዲማሩ አበረታታቸው። አሪፍ ዳሚናን ስልጣኔ ወደ ጎሳቸው መግባት እንዳለበት ያሳምነዋል። አመሻሹ ላይም ከሰዎች የተደበቁ የጠበብቆች ያሉበትን ዋሻ ለመጎብኘት ያመራሉ። የዋሻውን ጠባቂ አሪፍ ሸውዶት ወደ ውስጥ ይገቡና የሚያስፈልጋቸውን ሁሉ ይዘው ይወጣሉ። የሚያስፈልጋቸውን ይዘው ከወጡ በኋላ ጎሳቸውን ወደ ስልጣኔ ይመሩታል። የሰለጠኑት ሰዎች እንዴት እንደሚኖሩ አሪፍ ያስተምራቸዋል። ሚሚና ስቶኒም ይግባቡ ጀመር። የጎሳ ህይወት ተለውጦ ሁሉም ደስተኛ ይሆናል። አመሻሹ ላይ ድግስ ተደግዞ ሁሉም ዘና ፈታ እያለ እንመለከታለን። አሪፍ መጀመሪያ የገዛውን መድኃኒት በስተት ይውጠውና ስሜቱን ይገፋፋበታል። ሚስቱ ላይ ላለመማገጥ ወደ ዋሻው በማምራት ብቻውን ይተኛል። በዚህ መሃል ክሮ ይመጣና እንዴት ህግ ትጥሳላችሁ በሚል አሪፍን በመርዘኛ ወስፌ ይወገዋል። አሪፍ ራሱ ሊስት ሲቃረብ ስቶኒ መርዙን መጥቶ ያድነዋል። ክሮ ጦሩን ይዞ እንደሚመጣ ዝቶ ይመለሳል። በማግስቱ ሁሉም ሽርሽር ሄደው ተዝናንተው ሲመለሱ የክሮ ጦር የፈጠራ ስራዎቻቸውን ዘርፏቸው ያገኛሉ። በዚህ ያዘኑትም እስከ መቼ ተበድለን እንኖራለን እንዋጋለን ይላሉ። አሪፍ በፊት ያሳለፈው የእግር ኳስ ህይወቱ ትዝ ይለውና ዘዴ ያለኝ በሚል ካያን ያነጋግረዋል። 6-6 ሆነን ኳስ እንጋጠምና የኔ ጎሳ ካሸነፈ የፈጠራ ስራዎቻችንን ትመልስልናለህ፣ ያንተ ካሸነፈ ደግሞ ግንቡ አባት እስኪመለስ ድረስ እኔ ገነባዋለሁ ይላል። በዚህም ካያ ያስማማል። አባቱ ከዚህ ቀደም ባገኘው ኳስ ብርቱ ኳስ ተጫዋቾች ሲለማመዱ መቆየታቸውን ያስረዳዋል። አሪፍ ወደ ጎሶ ተመልሶ ይነግራቸዋል። ብቸኛ ኳስ ተጫዋች የሚያውቀው ከሃራ አሪፍ ቲሚን ጨምሮ ሌሎች 3 የጎሶ ወጣቶችን አካቶ ቡድን ይሰራል። ሚሚ ለቡድናችን ልብስ ስሪልን ይላታል። ቡድኑን ማሰልጠን ይጀምራል። ቡድኑን አሰልጥኖ ሲጨርስ ጎሳውን እንዴት እንደሚደግፏቸው ዜማ ያለማመዳቸዋል። አመሻሹ ላይ በሳት በተከበበ ሜዳ ጨዋታው ይጀምራል። የአሪፍ ቡድን አልቻለም። ብዛት ያለው ጎል ይገባባቸዋል። ዳኛው ክሮ ለጎሳው እያደላ ነው። የአሪፍ ተጫዋች ጎል አግብቶ ወደ ዋሻ ውስጥ ይወድቃል። አሪፍ አናቴ ላይ ዳቦ ፈርክሱ ይልና የተደበቀ አስማቱን ይመልሳል። ቡድኑም ጎል ማግባት ይጀምራል። ውጤቱም 9-0 ይሆናል። ድንገት ባይል የተመተው ኳስ ሊገባበት ሲል በረኛው እንቅ አድርጎ ይዘዋል። በረኛው ኳሱን ሲይዘው ጣቶቹ ይሰበራሉ። አማራ ሲጠፋም ከሃራ በረኛው ሆኖ ይገባል። አሪፍ ኃይሉን ተጠቅሞ ማጥቃት ይጀምራሉ። ጨዋታው ይደራል። አሪፍ ጎሎቹን አስቆጥሮ አሸንፈው ይወጣሉ። ካያም ቃል በገባው መሰረት የወሰደባቸውን ጥበባት ለመመለስ ይስማማል። ስቶኒና ሚሚም ይፋቀራሉ። ሁሉም ደስታቸውን ሲገልጹ አሪፍ በሐዘን ይዋጣል። በዚህ ሰዓት ባለቤቱ ሴኩ ሌላ ሰው አግብታ እየኖረች ነው ይላል። የእጅ ሰዓቱን ለስቶኒ ቀለበቱን ለሚሚ ሰጥቷቸው ጎሳውን ለቆ ሊወጣ ሲል በድንገት ቀለበታማ ብርሃን ይፈነጥቃል። ሚስቱ ሴኩ ትከሰታለች። ሴኩ ተመራማሪዎች ግድግዳ ላይ ሳልካቸውን ስዕሎች አግኝተው ዓለም ላይ መነጋገር ይሆናል ትለዋለች። ከዚህ ጀርባ ያለውን ሎጋርን አወጣጥቼ ያለበትን አጥንቼ ወደዚህ መጣው ትለዋለች። ሴኩን በማግኘቱ አሪፍ ይደሰታል። ከሚሚ ቀለበቱን ተቀብሎ ያደርግላትና ወደ ሀገራቸው ይመለሳሉ። ሎጋር በምትኩ ይወረወራል።
ሎጋርን ዳይኖሰር ሲበላው ይተናቀቃል።